ለኔ ይሄ ህግ መንግስ ከማንኛውም ሰነድ በላይ ነው። የህግ መንግስ ማርቀቅ ሂደት ውስጥ አልፌ ያንዳንዱን ነገር ያወቅኩ በየጊዜው ባነበው ማልጠቅቦ ሰነድ ነው ለኔ። ምክንያቱም ያልመለሰው ጥያቄ የለ ያልመለሰው ጥያቄ የለ። የዲሞክራሲ ጥያቄ ተመልሷል። የፖለቲካ ስልጣን ጥያቄ ተመልሷል። የሰብአዊ መብት ጥያቄ፣ የሃይማኖት ጥያቄ ተመልሷል። የኢኮኖሚ መብት ጥያቄ ተመልሷል። የኢኮኖሚ ተጠቃሚነት ጥያቄ ተመልሷል። የቀረ ነገር የለ። በአሁኑ ዘመን ካሉ ተራማጅ ህገ መንግስቶች ውስጥ አንዱ ነው እያሉ ነው ብዙዎቹ በዚህ ዘርፍ ያሉት ባለሙያዎች እየተናገሩ ያሉት። ከሱ በላይ ግን በተግባር እያየ ነው። ለኔ ምን ዋናው መሰረታዊ ነገር ህገ መንግስቱን ማሻሻል ነው። ሁለተኛው ውሳኔው ለህዝብ መፈው ነው። ህዝቡ እንዲወያይበትና ይጠቅመኛል ይሄ ትክክለኛ ነው ብሎ እውነተኛው ውይይት እንዲያደርግ ማድረግ። እዚህ ውስጥ ሌላ በሽታ አለ ግን የሆነች ወረዳ ስትመሰረት ወረዳ አስተዳዳሪ ሆናለው ብሎ ከስልጣኑና ከጥቅሙ ጋር የሚያያዝ ፍጡር ደግሞ አለ። የሆነ ክልል ስትመሰረት ክልል ፕሬዝዳንት ወይም ደግሞ ሌላ ሆናለው ብሎ ደግሞ የሚያስባል። ይሄ ኃይል ደግሞ የሚያራግቦ የህዝቡን ጥያቄና የህዝቡን መብት ነው። ለህዝብ ይላል። ለህዝብ የማይባል ነገር የለም። ውስጡ ያለው ግን የራሱ የስልጣን ፍላጎትና ጥቅምና ክብር ነው። ይሄ በሽታ ህዝቡም ጭምር መታገል አለበት። ዋናው ነገር ግን ከህገ መንግስቱ አንጻር የውጭም ተመክሮ አልከኝ ሌላም አልከኝ ህገ መንግስቱ መኖሩና በህገ መንግስት መተዳደር መጀመራችን ከዛ አንጻር ደግሞ የተገኙ ውጤቶች መኖራቸው ህገ መንግስቱ ላይ ደግሞ ህገ መንግስቱ በጸደቀበት መልኩ ተግባራዊ አለመደረጉ በአፈጻጸም የተለያዩ ችግሮች ማጋጠማቸው ህገ መንግስቱ ቶሎ አለመሻሻሉ ችግሮች ናቸው ብለን ወስደን መፍትሄውስ ብትለኝ ህገ መንግስቱን እውነተኛ የህዝብ ውይይት ከጫፍ እስከ ጫፍ አድርጎ እያንዳንዱ ጉዳይ ላይ ተወያይቶ ህዝቡ ይጠቅመኛል ይሻለኛል የሚለውን እንድወስን ማድረግ ነው።